ራሱን መግዛት የሚችለው መጀመሪያ ስለ ራሱ ሲያውቅ ነው። እኔ ማነኝ ማለት ሲጀምር ነው ራሱን ለመግዛት የሚችለው። እኔ ማነኝ ማለት ሰው ራሱ ሰው የሆነበትን አላማ ከሱ የሚጠበቀውን ማንነት ምን ማድረግ ይጠበቅብኛል፣ እኔ ማነኝ፣ ከየት ተገኘው፣ ያው የመጀመሪያው የሰው ልጅ ጥያቄ መሆንም ያለበት ስለሆነ እሱ ሰው ሆኖ የተፈጠረው እንግዲህ አእምሮአዊ ነው። ሰው ማለት ያስባል፣ ይመራመራል። ሰው ከሌሎች ፍጡራን የሚለየው በማሰቡ ነው፣ በመመራመሩ ነው። እና እኔ ማነኝ፣ ከየት ተገኘው፣ አላማይስ ምንድን ነው፣ የተገኘውለት አላማ ምንድን ነው ብሎ ማሰብ ሲጀምር ራሱን መሆን ይጀምራል። ይህንን የማያስብ ሰው በተቃራኒው ምን ይሆናል? አጥፊ ነው የሚሆነው፣ ወንጀለኛ ነው የሚሆነው። ይህን የማያስብ ሰው የራሱን ማንነት ክብርም አያውቅም፣ ክብር እንዳለውም ላይረዳ ይችላል። ምክንያቱም ሰውነት ክብር ስለሆነ፣ ሰው መሆን በራሱ ክብር ስለሆነ፣ ከዚህ አላማ ውጭ የሆነ ሰው፣ ራሱን ያልጠየቀ ሰው፣ ስለ ራሱ ያልተረዳ ሰው ሌላውንም ይጎዳል ማለት ነው። እና ለዚህ ዓለም ሰዎች ሳያቸው በጣም ይገርመኛል። አሁን ሰው እስር ቤት ገብተው ለምሳሌ አንድ ክፍል ብዙ ሰው ሊኖር ይችላል። 10 ሰው ቢኖር ከታሰረ የሆነ እስር ቤት፣ እዛ ቤት የታሰሩ ሰዎች መቼም እስር ቤቱ በስሜ ይደረግልኝ ብሎ ሊከራከር ይችላል? አይችልም አይደል? ጊዜያዊ እንደሆነ እናውቃለን አይደል? እንደምንወጣ የታሰረ ሰው መቼም የታሰርኩበት ቤት በስሜ ይሁንልኝ ብሎ አይደለም ፍርድ ቤት የሚሄደው። ቅጣት ይቅለልልኝ